ክብራትና ክብራን ወንድሞቼና እህቶቼ እግዚአብሔር አምላክ እንኳን ለዚህ ቀን በሰላም አደረሳችሁ ይልኩ ተከታዩን ግጥም አቀርብላችኋለሁ። ነፍሴ ሆይ ምቾት ባደለበው በከበደ ስጋ ምኞት በለመደ ኃጢአት በማይሰጋ አፈር በሆነ አካል አለት በሆነ ግብር ታፍነሽ ስትኖሪ ታስረሽ በዚህ ምድር እንደ ቅዱስ ጳውሎስ ከዚህ ሟች ስጋዬ በለየኝ እንዳለ የምኞትሽ ቅጽበት ከአርያም ደርሶ አቤት አቤት አለ። ቃል ባይኖረው ድምጽሽ መንገድሽን ባታውቂ መሻትሽን አይቶ አምላክ ልኮልሻል የነፍስ ጠባቂ። እረኛሽ ያንኳኳል ከደጅሽ ላይ ቆሞ መምህሩ ይጣራል ለጥያቄሽ ሁሉ መልስ ተሸክሞ።